ሰላም ጤና ይስጥልኝ እንዴት ናችሁ እንደምን ሰነበታችሁ ዛሬ ደግሞ እንደዚህ እንደምታዩት በጣም የሚያምር ቆንጆ የመጥበሻ ሽሮ ወይም ደግሞ የምጣድ ሽሮ ልንሰራ መጥቻለሁ እንደምታዩት በጣም ነው የሚያምረው እንደዚህ ብሉኝ የሚል የሚያምር ቆንጆ አድርገን እንሰራለን ያው ከጎንም እንደዚህ እንደምታዩት ቆንጆ ቀይስር ማብረን እንሰራለን ስለዚህ ሱል እንሰራን የመጣሁት እንግዲህ ይሄንን ያየሁት ከእናቴ ነው ማለት ነው የእናቴ የምጣድ ሽሮ ወይም ደግሞ የመጥበሻ ሽሮ በጣም ለፍጥነት የሚሰራ ነው ስለዚህ እሱን ለመስራት የሚያስፈልገን ነገር ምንድነው ሽሮ እኔ ምጥን ሽሮ አለኝ ሽንኩርት የተከተፈ አንድ ቲማቲም እንዲሁም ቃሪያ እናንተ አረንጓዴው ቃሪያ ካላችሁ እሱ መጠቀም ይቻላል እኔ ደግሞ እንደዚህ ያለኝና አቅርብ ያለው ከዛ እንግዲህ እኔ የምሰራው ቆሌት አቁላልቼ ቆሌቱ ላይ ነው ማለት ነው ሽሮአችንን በጥብጠን የምንጨምረው የመጥበሻ ሽሮዬን የምሰራው እንደዚህ መጀመሪያ ቆሌት ካቁላላው በኋላ ነው አብራችሁኝ ቆዩ በቅድሚያ ግን ወደ ቻናል ስትመጡ አዲስ የሆናችሁ ካላችሁ ቻናሌን ሰብስክራይብ በማድረግ የቻናላችን ቤተሰብ እንድትሆኑ ጋብዛለሁ አብራችሁኝ የነበራችሁትን ደግሞ ከልብ አመሰግናለሁ አሁንም አብሮነታችሁ ይቀጥል ስለዚህ እንደዚህ እንደምታዩት ያው መጥበሻችንና ግለን ሽንኩርታችንና አቁላላለን ሽንኩርቴን ጨምሬያለሁ ከዛ ዘይት እናደርግና ሽንኩርታችንና እናበስላለን ምንም ብዙም ቅመማ አያስፈልገውም እኔ የምጠቀመው ሽሮ ምጥን ሽሮ ስለሆነ ያን ያህል ቅመማ ብዙ አያስፈልገኝም ግን እንደዚህ እንደምታዩት ሽንኩርታችንን ብስል አድርገን ከዛ ነጭ ሽንኩርትና ዝንጅብል የተፈጨ ስለነበረኝ እኔ እሱን ጨምራለሁ ከዛ ሽንኩርታችን ትንሽ በሰል ካለልን በኋላ የከትፌ ያዘጋጀሁትን አንድ ቲማቲም እንደዚህ ጎረድ አድርጌ ነው ከተፍኩት ስለዚህ እሱን ጨምራለሁ አሁን ይሄ በደንብ ሆኖ እስከሚቁላላልኝ ድረስ ቆሌቴን አቁላላለሁ ከዛ መለሳለሁ ማለት ነው ያው እንግዲህ አዲስ የሆናችሁ ካላችሁ ቻናሌን ሰብስክራይብ ያደረጋችሁ የቻናሌ ቤተሰብ እንድትሆኑ ጋብዛለሁ ሰብስክራይብ ስታደርጉ ኦል የምትለዋን የደወል ምልክቷን ብትጫኑ አዳዲስ የሚለቃቸው ቪዲዮዎች ወደ እናንተ እንዲደርሱ ይሆናሉ አሁን ከቀድሞ እንደዚህ የተሻለ የበሰለ ቆንጆ ሆኖ ሽንኩርታችን እየተቁላላልን ይገኛል ቲማቲማችን ቀድም የጨመርነው እንደምታዩት ሙትት ብሎ በስሏል ማለት ነው እዚህ ጋር ትንሽ ውሃ ነው የጨመርኩበት ለምን ነጭ ሽንኩርትና ዝንጅብል ጨምሬበታለሁ ስለዚህ እንዳያርብኝ ብዬ ነው ትንሽ ውሃ ጠብ ያደረኩ ለማብሰል የጨመርኩት አሁን እንደዚህ እንደምታዩት ቆንጆ ቆሌት ሆኖልን ደርሷል ማለት ነው ስለዚህ አሁን የሚቀረን ሽሮአችንን መምታትና እዚህ ቆሌታችን ላይ መጨመር ነው የሚሆነው እንደነገርኳችሁ የምንሰራው የምጣድ ሽሮ ወይም ደግሞ የመጥበሻ ሽሮ የሚባለው ነው እንግዲህ የመጥበሻ ወይ የምጣድ የሚባለው ያው የምንሰራበት ቦታው ነው ማለት ነው ስለዚህ ሽሮአችንን በጥብጣለን እኔ እንደምታዩት መጠን ሽሮን ያዘጋጀሁት የምንፈልገውን ያህል እንደ መጠናችን ያዘጋጀነው ሽሮ እኔ እዚህ ጋር የምታዩኝ ጫው ጨምርበት ነው ጫው በኋላ የምንጨምር ከሆነ ትንሽ ሊያስቸግረን ይችላል ምክንያቱም ወፈር ያለ ስለሆነ የምንሰራው ሽሮ እየበሰለ በሄደ ቁጥር እንትን ላይ ይችላል በሚል እኔ እዚህ ጋር ጨምሬበታለሁ ስለዚህ አሁን እንደዚህ ሽሮውን በጣም ማቅጠን የለብንም በጣም መወፈር የለብንም መካከለኛ የሆነ ቅጥነት እስኪኖረው ድረስ እንላለን ከዛ እንደዚህ ሽንኩርት ጨምርበታለሁ እኔ ይሄ የሚሰራው የምጣድ ሽሮ ወይ ደግሞ የመጥበሻ ሽሮ የሚሰራው በጣም ለፍጥነት ለሚቸኩል ሰው ነውና እኔ ቆሌት ያቁላላሁት ጊዜ ስለነበረኝ በዛውም ደግሞ የተለየ በጣም ያጣፍጥልኛል ብዬ ስላሰብኩ ነው እንጂ እንደዚህ ሽንኩርት ከላዩ ላይ ተከተፈውን ሽሮውን አድርጎ ከዛ ዘይቱንም ጨማምሮ አንድ ላይ ተመቶ የሚሰራል ማለት ነው ስለዚህ ያንን ለማስታወስ ያክል ነው እንደዚህ ሽንኩርት ሳረጋያችሁኝ ከዛ ግን አሁን እንደዚህ የመታውትን ሽሮ እዚህ ያቁላላውት ቆሌት ላይ ጨምርና በደንብ አድርጌ አገናኘዋለሁ ከዚህ በኋላ ምንም ውሃን ጨምርም ምንም አናደርግም በደንብ አድርገን አገናኝተን ቆንጆ አድርገን ማብሰል ነው የሚጠበቅብን ማለት ነው ይሄ የምጣድ ሽሮ ወይ የመጥበሻ ሽሮ ስንሰራ መጨረሻ ላይ በጣም ፍርፍር ያለ
ቆንጆ ነው የሚሆነው ማለት ነው። ስለዚህ ምንም አይነት ውሃን ከልስም እንደዚህ ያለውን ውፍረቱን ምጥጥ አድርጎት ያደረግነውን ውሃ መጥቶ በደንብ አድርጎ እስኪበስልልን ድረስ ጥቅልል እያለ በራሱ ጊዜ ነው የሚሄደው ማለት ነው። ስለዚህ እኔ እየቆራረጥኩት ነው ቪዲዮን እያሳየዋችሁ ያለሁት። አሁን እዚህ ደረጃ ደርሷል። ከቀድሞ ወፈር እያለ ሄዷል ማለት ነው። ስለዚህ እንደዚህ ቆንጆ አድርገን ያገላበጥን በደንብ እስኪበስል ድረስ እናማስላለን። ያው እንዳያርባችሁ እጃችሁ ባያርፍ ጥሩ ነው ብዬ አስባለሁኝ። እንደዚህ በመሃል ቢጫ ቢጫ ሆኖ የምታዩት እኔ ነጭ ሽንኩርት ከትፌ ስለጨመርኩበት ነው። እኔ ጣዕሙን ስለምወደው ጨምሬበታለሁ እና በጣም ነው የሚጣፍጠው። በጣም ቆንጆ ነው። እንግዲህ ይሄ እኔ በተወለድኩበት አካባቢ እንደዚህ አይነት የምጣድ ሽሮ እንግዲህ ለስራ ሲሄድ ሰው ወይም ደግሞ የተለያየ ሌላ ቦታ ሲሄዱ ለስንቅ የሚሰጣቸው በጣም ቆንጆ ሽሮ ነው ማለት ነውና በጣም ቆንጆ ነው። ተወዱታላችሁ ብዬ አስባለሁ። እናንተም ሰርታችሁ ሞክሩትና እንደዚህ ድርቅ ብሎ ቆንጆ ሆኖ ነው የሚሰራው። ቆሌት አይጨመርበትም እንዳልኳችሁ። ስለዚህ በጣም የሚያምር በጣም የሚጣፍጥ ሽሮን የሚሰሩት እነሱ ሲሰሩ እኔ እንደነሱ ማድረግ መስራት እንግዲህ ያንን ጣዕም ማምጣት አልቻልኩም። ግን እንደዚህ እኔ በራሴ መንገድ ደግሞ እንደዚህ አሳምሬ ቆንጆ አድርጌ ሰርቻለሁ ማለት ነው። ግን የምጣድ ሽሮ እኔ የማውቀው አካባቢ በጣም የሚጣፍጥ በጣም ቆንጆ ሽሮ ነው ማለት ነው። ስለዚህ እኔ እናቴ እንግዳም ሲመጣ ለፍጥነት ራሱ ምንም ነገር ባይኖራችሁ ቤታችሁ እንዲህ በፍጥነት ይሄንን ሰርታችሁ ማቅረብ ይቻላል ማለት ነው። ስለዚህ አሁን እንደዚህ እንደምታዩት ቆንጆ ሆኖ ሽሮአችን ደርሶልናል። እንደዚህ አሳምሬ ጨርሻለሁ እኔ። ከዛ ወደ ገበታ አቅርቤው ደግሞ እናየዋለን። አሁን እንደዚህ አሳምሬ ቆንጆ አድርጌ አቅርቤዋለሁ ማለት ነው። ከዛ ለማሳመር ደግሞ ከላዩ ላይ ስናቀርበው ለገበታም ለሚበላውም ሰው ሲታይ እንዲያምር በሚል እንደዚህ ያሉኝን ቃሪያዎች እንደነገርኳችሁ አረንጓዴ ቃሪያ ካላችሁ መጨመር ይችላላችሁ። ልክ ስትሰሩ ልታወጡት አካባቢ አብራችሁ ማድረግ ይቻላል። እኔ ቅድም ከትፌ ያዘጋጇቸውን ቃሪያዎች አላረኳቸውም፣ መልሻቸዋለሁ። ስለዚህ ግን ያኛው ቃሪያ ቢኖር ብጨምሩ ቆንጆ ነው ማለት ነው። ስለዚህ እንደዚህ ያሳምረን ቆንጆ አድርገን አቅርበናል። ከዛ ቀጥለን ደግሞ በጎን መጀመሪያ ላይ እንዳሳየዋችሁ ቀይስር እንሰራለን። ቀይስር ድንች ከካሮት ጋር አብረን እንሰራለን። እንደዚህ የተከተፈ ካሮት ጥጄ ከዛ ዘይት እንጨምርበታለን፣ እናበስላለን ይሄንን። ከዛም በኋላ ሽንኩርት እንጨምራለን። እኔ ሽንኩርቱን መጀመሪያ ያልጨመርኩት ካሮቱ በሰል ካለልኝ በኋላ ለመጨመር በጣም ሙትት እንዲልብኝ ስለማልፈልግ ነው። ቀይስሩንም ቀቅዬ ከታትፌው ቀቅዬ ያዘጋጀሁት ቀይስር ስለሆነ ያን ያህል ሰዓትም ስለማይፈጅብን ጨመር ወጣ ነው የምናደርገው ማለት ነው። አሁን እንደዚህ እንደምታዩት ሽንኩርቱንና ካሮቱን በስሎልኛል ካሮቱ። ስለዚህ የሽንኩርታችን ከለር ትንሽ ቀየር ሲያደርግ ቀቅዬ ከትፌ ቀቅዬ ያዘጋጀሁትን ቀይስር ጨምርበታለሁ። ያው እንግዲህ አብራችሁኝ እንደምትቆዩ እስከመጨረሻው ድረስ ባለሙሉ ተስፋ ነኝ። ከዛ እንደዚህ ያዘጋጀሁትን የበሰለ ቀይስር ነው እየጨመርኩ ያለሁት። እሱን እንጨምራለን። ከዛ ትንሽ እናቁላለዋለን። ነጭ ሽንኩርትና ዝንጅብል ትንጥ ያረግበታለሁ ለጣም እሱን እንጨምራለን። እናንተ የምትፈልጉትን ቅመም ማድረግ ትችላላችሁ። እንደዚህ ቆንጆ ቀይስርና ካሮት እየሰራው ነው ያለሁት። ከዛ ቀጥለን ድንቻችንን የምንጨምረው ማለት ነው። ይሄ ብዙም ሰዓት አይፈጅም። ኦሬዲ የበሰለ ስለሆነ ወዲያው ትንሽ 1-2 ደቂቃ ከተቁላላልን በኋላ እንደዚህ እንደምታዩት ከትፌ ያዘጋጀሁትን ድንች ጨምራለሁ። ያልበሰለው ድንቻችን ብቻ ነው። ከዛ ድንቻችን እንዲበስልልን በጣም ሳይበዛ በጣም ሳያንስ ትንትዬ ውሃ ጨምረን ቂጡ እንዳይዝብን ወይም እንዳያርብን ብቻ ማለት ነው። ከዛ ስቲም አድርጎ በራሱ እንዲበስል ትንሽ እንከድነዋለን። ይብሰልና መልሼ ያሳያችኋለሁ። አሁን እንደዚህ እንደምታዩት ቆንጆ ሆኖ ድንች ካሮታችን ደርሶልናል። ከቀይስራችን ጋር በስሎ ከለሩ እንደምታዩት በጣም ያምራል። ስለዚህ አሁን ሁለቱም ደርሶልናል ማለት ነው። ወደ ገበታ እንደዚህ ባማረ መልኩ አቅርቤዋለሁ። ሱፍን ፈትፍቼ ነበርና እንደዚህ ከጎን አቅርቤያለሁ። ከዛ እንጀራም አቅርቤያለሁ። እንግዲህ የሰራነውን
ወደ ገበታችን ደግሞ አርገነው ቀምሼ ምን እንደሚል ነግራችኋለሁ። ሽሮአችን እንግዲህ እንደዚህ እንደምታዩት የምጣድ ሽሮአችን በጣም ፍርፍር ያለ ነው የሚሆነው። እንደነገርኳችሁ ድርቅ ነው የሚለው እየቆየ በሄደ ቁጥር፣ ስለዚህ አይበላሽም ማለት ነው። ለስንቅም የሚያደርጉት የሚጠቀሙበትም ለዛ ነው። ስለዚህ አሁን እንደዚህ የፈተፈትኩትን ሱፍ ሽሮአችንንም አድርገን ከዛ እንደዚህ ቀይስራችንን እንጨምራለን። እንደዚህ የሰራዋቸውን ወደ ገበታ በመታዩት መልኩ ቆንጆ እንጀራ ነበረኝ እንደዚህ አቅርቤያለሁ። እዛ ልቅመሰውና ደግሞ ምን እንደሚል እነግራችኋለሁ ማለት ነው። የዛሬውን ስራ እንደወደዳችሁ ተስፋ አደርጋለሁ። ከወደዳችሁ ሰርታችሁ እንድትሞክሩት ጋብዛችኋለሁ። ያላችሁን አስተያየት ኮሜንት ላይ አስቀምጡልኝ። እስካሁን ድረስም አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። የሰራሁትን ስራ ከወደዳችሁት ላይክ፣ ሼር፣ ኮሜንት ማድረግ እንዳትረሱ። በጣም ነው የሚጣፍጠው፣ በጣም ቆንጆ ነው። እንግዲህ ሰርታችሁ ሞክሩት። የምጣድ ሽሮ ወይም ደግሞ የመጥበሻ ሽሮ እንደዚህ የሚጣፍጥ በጣም ቆንጆ ሰርቼ ጨርሻለሁ። ቀምሼም እየነገርኳችሁ ነው። ስለዚህ የዛሬው ቪዲዮ ይሄንን ይመስል ነበረ። እስካሁን እስከ መጨረሻው ድረስ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ ሌላ ጊዜ እስከምንገናኝ ሰላም ሁኑ።